ሰላም ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ ዕለታዊ ዜናችን እንኖት ጀምሯል የዕለታዊ ረብ ጥር 6 ቀን 2014 ዓ.ም ምረት ዕለታዊ ዜናችንን አበይት ነጥቦችን በማስቀደም እናስደምጣችኋለን ጀነራል ባጫር በላይ ህዝባችን የጀግንነታችን ምንጭ ነው ሲሉ ተናግረዋል የኢትዮጵያ ህዝብ በተለይም ዳያስፖራው ለኢትዮጵያ ሀገር መከላከያ ሰራዊት ድጋፉን አጠናክሮ እንዲቀጥልም ጥሪ አቅርበዋል ብፁዕ ወቅዱስ አቡነ ማቲያስ የጤና ችግር አጋጥማቸው የህክምና ክትትል እየተደረገላቸው እንደሚገኝ ተሰምቷል። የጠቅላይ ሚኒስትር አብይና የፕሬዝዳንት ኢሳያስ አፈወርቂ መንግስትን ያለየውን ቁልፍ ጉዳይም በዜናችን አካተናል። ወይዘሮ ሙፈሪያት ካሜል ኢትዮጵያ እንድትከበር ከተፈለገ ከሁሉ ነገር በተጨማሪ ጠንካራ ኢኮኖሚ ያስፈልጋታል ሲሉ ተናግረዋል። የሚኒስትሯን ንግግር በዜናችን አካተናል። ሌሎችን ጉዳዮች አሉን እንድትሰሙን በአክብሮት ጋብዘን በያላችሁ በተሰናይ ጊዜ እንላችሁ። በመከላከያ ሚኒስቴር የሥራዊት ግንባታ ሥራዎች ዋና አስተባባሪ ሆኑት ጀነራል ባጫር በላይ ህዝባችን የጀግንነታችን ምንጭ ነው ሲሉ ተናግረዋል። ከህዝባችን ጋር ሆነን አዲስ አበባ እገባለሁ ብሎ ሲፎክር የነበረውን አሽባሪ ቡድን በወረራው መሬት እንዲቀበር አድርገናል ሲሉም ገልጸዋል። ጀነራል ባጫር ይህን ያሉት የዲያስፖራ አባላት ለተሰውና ለቆሰሉ የመከላከያ ሥራዊት አባላት ልጆች ትምህርት ቤት ለማስገንባት እንቅስቃሴ በጀመሩበት የውይይት መድረክ ላይ ነው። በመድረኩ ላይ ጀነራል ባጫር እንደዚሁም የቀድሞ ጦር ሥራዊት አባላትና የብሔራዊ ጀግኖችና ህፃናት አምባ ማህበር የቦርድ አባል ብርጋዴር ጀነራል ካሳይ ጨመዳ የማህበሩ ፕሬዝዳንት ዶክተር አዳሙ አንለይና የዳስፖራ አባላት ተገኝተዋል። ጀነራል ባጫ በመድረኩ ላይ ባስተላለፉት መልእክት ኢትዮጵያ የገጠማት ጦርነት በጦር መሳሪያ ብቻ ሳይሆን በዲፕሎማሲና በኢኮኖሚ ትግል ጭምር የሚፈታ መሆኑን ተናግረዋል። ኢትዮጵያና የውስጥ እንደዚህም የውጭ ጠላቶች ተቀናጅተው የከፈቱት እንደዚህ አይነት ጦርነት በታሪኳ ገጥማ ታውቅም ማለት ጀነራሉ ይህንን ለመመከት በውስጥም በውጭም ያሉ ኢትዮጵያውያን ኢትዮጵያ ትበተን በማለት በጋራ ቆመው ድል ማድረጋቸውን ተናግረዋል። ህዝቡ በሰው ኃይል በገንዘብና በስንቅ ከመከላከያ ሥራዊት ጎን በመቆም አዲስ አበባ እገባለሁ ብሎ ሲፎክር የነበረውን አሽባሪ ቡድን በወረራው መሬት እንዲቀበር ሚናቸው ጉላ መሆኑን ማንስተዋል። ዳስፕሮም በዲፕሎማሲና በኢኮኖሚ ግንባር እየተዋጋ አኩሪ ስራ እየሰራ መሆኑን ጠቅሰው ይህን አጠናክሮ ማስቀጠል ይገባል ብለዋል። የሀገር መከላከያ ሰራዊት ሀገር ጠባቂ በመሆኑ ይህንን ስራዊት መደገፍ አስፈላጊና ተገቢም ነው ሲሉ ማክረዋል። በተለይ ለተሰውና ለቆሰሉ የመከላከያ ሰራዊት አባላት ልጆች ትምህርት ቤት አቋቁመው መደገፍ አስፈላጊና ተገቢ በመሆኑ ስራውን ቶሎ መጀመር እንደሚገባ ማሳስበዋል። ጀነራል ካሳይ ጨመዳ በበኩላቸው ኢትዮጵያውያን አንድ ላይ ከቆመን የውጭ ጠላቶቻችን ለመሆኑ የሚጋለቡት ፈረሶች አይደፍሩንም ብለዋል። የመከላከያ ሰራዊት አባላትን በአንድነት ቆመው መደገፍ እንደሚገባ ተቆመዋል። የዳስፖራ አባላት በበኩላቸው የመጣነው በራይ ግዴታችንን ለመወጣት በመሆኑ በሚያስፈልገው ሁሉ የበኩላችንን ለማድረግ ቁርጠኞችን ነው በማለት ቃል ገቡት። ብፁዕ ወቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት የጤና ችግር አጋጥሟቸው ሆስፒታል ገብተዋል። ቅዱስ ሲኖዶስ ጥር 6 በመስቀል አደባባይ ጉባኤ ሊያደርግ ያሰበው ስብሰባ በቅዱስነታቸው ለመገኘት ምክንያት ላልተወሰነ ጊዜ መተላለፉም ተነግረዋል። ብፁዕ ወቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት የጤና ችግር አጋጥሟቸው በዚህ ሰዓት ሆስፒታል የህክምና ክትትል እየተደረገላቸው እንደሚገኝ ነው የተነገረው። ቅዱስነታቸው በገጠማቸው የጤና ችግር ምክንያት ሆስፒታል ስለገቡና በመንበራቸው ላይ በሌሉበት ሁኔታ ጉባኤውን ማካሄድ ስለማይቻል የቅዱስ ፓትርያርኩ ጤና እስኪመለስ ድረስ ጉባኤው ላልተወሰነ ጊዜ የተላለፈ መሆኑን የቤተ ክርስቲያኗ የህዝብ ግንኙነት መምሪያ አስታውቋል። የጠቅላይ ሚኒስትር አብይና የፕሬዝዳንት ኢሳያስ አፈወርቂ መንግስት የተለያዩበት ቁልፍ ጉዳይ በህወሓት ተደጋጋሚ የተጻፉ ሰነዶች መሰረት የትግራይ ህዝብ ስጋት ተደርጎ የሚቆጠሩት የኢህአዴግን አፍርሰው መንግስት የመሰረተው ኃይል የኢትዮጵያ መከላከያ ሰራዊት የአማራ ህዝብ የአፋር ህዝብና የኤርትራ መንግስት ናቸው። በጉርብትና ከክልሉ ጋር ከሚዋሰኑ ህዝቦች በተጨማሪ የኢትዮጵያን ሀገረ መንግስት ማስቀጠል የሚፈልጉ ኢትዮጵያውያንም እንደ ጠላት ተቆጥረው ተመዝግበዋል። በእነዚህ መነሻ ምክንያቶች መሰረት ወደ እነዚህ ኃይሎች ጦርነት መክፈቱ የማይዘነጋ ህወሓት ለዘመናት የሚዘርቅ መጥፎ ጠባሳንም ጭምር እንዳኖረ በርካታ ዜጎች የሚመሰክሩት ሀቅ ነው። በህወሓት ጥላት ተብለው ከተሰየሙት መካከል የኢትዮጵያ መንግስት ህወሓት ጀምሮ እጅግ መጠነ ሰፊ ውድመት ያስከተለውን ጦርነት በሰላማዊ አማራጮች ለመፍታት ሞክራለሁ የሚል አቋም እያሰማ ሲሆን፣ ባለፉት ጥቂት ሳምንታት እንደታዩት ሁሉ አስደንጋጮቹንና ከህወሓት ጋር የመደራደሩን ካርድ ሊመዘው እንደሚችልም በርካቶች ይጠብቃሉ። ነገር ግን ኢትዮጵያ ውስጥ ከህወሓት ጋር የሚደረግ የድርድር እጅግ አደገኛው ቀይ መስመር የሚታለፍበት መሆኑን የሚሞግቱ በርካታ ናቸው። ከህወሓት ጋር የሚደረጉ የኢትዮጵያ መንግስት ማናቸው ማለት ድርድር የሚነካት የምትመስለው ኤርትራ ከኢትዮጵያ መንግስት የተለየ አቋም እያራመደች በቀጠናው የተጀመረውን ሰላማዊ የትስስር ሂደት ሊያበላሽ የሚችል ክስተት እንዳይፈጠር በርካቶች ሰግተዋል። ከወደ ኤርትራ የሚወጡ መረጃዎች እንደሚያሳዩት ከሆነ ከህወሓት ጋር ፈጽሞ ድርድር የማይታሰብ አቋም እንዳስቀመጡ የሚገልጽ ነው። ከሰሞኑ እንደሚታየውም የሁለቱ ኃይሎች
ወታደራዊ ፍጥጫ ወደ ለየለ ጦርነት እንዳመራ በአገር ውስጥም በባርማዶ የሚገኙ የመረጃ ምንጮች ስጋታቸውን ደጋግመው እየገለጹ ነው። የዶክተር አብይ አህመድ መንግስት ከኤርትራቸው ጋር ከፈጠረው ያለፉት ጥቂት አመታት ወዳጅነት አንጻር ህዋስ ጋር በመንግስትነት ቢደራደር በሁለቱ ሀገራት መካከለ የተጀመረው የሰላም ሂደት እንዳሻክር የከፋ ቁርሾም እንዳመጣ የሚሰጓሉ። ህዋስ ከኢትዮጵያ ህዝብና መንግስት ጋር ድርድር የሚያካሂድ ከሆነ የኤርትራ መንግስት መሳተፍ የለበትም የሚል አቋም ማራመዱን ተከትሎ ከኢትዮጵያ ህልውና ጋር እጅግ የተሳሰረችው ኤርትራ ለመርስ ሲባል በኢትዮጵያ መንግስት ዘንድ ህዋስ ጋር በሚደረግ ድርድር ልትገለል ወይም ልትገፋ እንደምትችል ስጋቶቹ እያቆጠቆጡ ይገኛሉ። የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ኢትዮጵያ የተከበረችና የታፈረች ሀገር ለመሆን ከሌሎች ጉዳዮች በተጨማሪ ጠንካራ ኢኮኖሚ መገንባት አማራጭ ለለው መፍትሄ ሆኖ ብለዋል። ሚኒስትሯ በቴክኖሎጂ ልማት ዘርፍ የሚንቀሳቀሱ ዲያስፖራዎችና ኢንቨስተሮች በኢትዮጵያ ካሉ ጀማሪ ድርጅቶችና ስራ ፈጣሪዎች ጋር የሚያገናኝ ትስስር መድረክ ላይ ተገኝተው ባስተላለፉት መልእክት ኢትዮጵያ የተከበረችና የታፈረች ሀገር ሆና እንድትቀጥል ጠንካራ ኢኮኖሚ መገንባት አማራጭ ለለው፣ በመሆኑም የቴክኖሎጂ ዘርፍ ያልተነካና እምቃቅም ያለው በመሆኑ መንግስትና የግል ዘርፍ ራሳችንን የማይተካ ሚና በመጫወት በትብብር አግራችንን ወደ ላቀ ምዕራፍ የምናሸጋግርበት ወቅት ላይ እንገኛለን ያሉት በርካታ ኢትዮጵያን በመስኩ ተሰማርተው ባጭር ጊዜ ውጤት ማስ ግኝት ጀምረው ያሉት ወይዘሮ ሙፈሪያት በቴክኖሎጂ ልማት ዘርፍ የተሰማሩ ዲያስፖራዎችና ኢንቨስተሮች እውቀትና ክህሎት ከታከለበት ሀገራችንን ወደ ላቀ ደረጃ ማሻገር እንችላለን ሲሉ ነው የገለጹት። በመጨረሻም የግብጽ ፕሬዝዳንት የሱዳን መፈንቅለ መንግስት ደግፈዋል በተባለበት ክስ ዝምታቸውን ሰብረዋል። በተደጋጋሚ ግብጽ ከሱዳን የጦር ኃይል አብዱል ፈታል ቡርሃን ጋር ወግናለች የሚል ክስ ይቀርብባትም የግብጽ ፕሬዝዳንት አብዱል ፈታል ሲሲ ግን ክሱን አጣጥለውታል። ባሻርም አልሼክ እየተካሄደ ባለው የዓለም ወጣቶች ፎረም ላይ ለጋዜጠኞች ማብራሪያ ሰጡት ፕሬዝዳንቱ ምንም አይነት ይፋ የመግለጫ ስላላወጣን ወደ አንዱ ወይንም ወደ ሌላኛው ወገን ተሰልፈናል ማለት አይደለም ሲሉ ተናግረዋል። የሱዳን የፖለቲካ ቀውስ እንዲበቃ ወታደራዊ ገዛዝም ሆነ ተቃዋሚ ኃይሎች ውይይት እንዲያደርጉም አልሲሲ ጥሪ አቀረበዋል። በተናጠል በግብጽ በኢትዮጵያና በሱዳን መካከል በታላቁ የኢትዮጵያ ዳሴ ግድብ ላይ የተካሄደው ድርድር መቋረጥ እንዳሳዘናቸውና ይህም በሀገራት መካከል ለ10 አመታት የዘለቀው አለመግባባት መንስኤ መሆኑን ነው የተናገሩት። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናችን አብቅቷል። ስለሰማችሁና መሰገናን በእያላችሁበት ሰናይ ጊዜ ሆነላችሁ። ሸገር ዞሪያው መቸሬ ደሪያ ሳንቴ ማንደር መቸሬ